The School of Thought in Macroeconomic Analysis እና በማክሮ ኢኮኖሚኩ ላይ ያሉ የትምህርት ክፍሎች ምንድን ናቸው? ኢቮሉሽን ኤንድ ሪሰንት ዴቨሎፕመንትስ እና ስለ የቅርብ ጊዜ እድገቶች በኢኮኖሚው የመጡትን እንዲሁም ለውጦችን ነው የምናየው። From the inception of macroeconomics, different schools of thought have engaged in macroeconomic analysis. ያው በዚህ ቶፒክ የምናየው የተለያዩ የትምህርት ክፍሎችን በማክሮ ኢኮኖሚኩ ላይ ያሉትን ሐሳቦችን አይዲያዎችን ነው የምናየው እና ክላሲካል፣ ኒዮክላሲካል፣ ኪኔዚያን፣ ሞኔታሪስት፣ ኒዮክላሲካል፣ ኒው ኪኔዚያን የሚባሉ ስኩልስ ኦፍ ታውት አሉ በማክሮ ኢኮኖሚክስ ውስጥ እና ምንድን ናቸው? ለመጀመሪያ ዘ ክላሲካል ኤንድ ኒዮክላሲካልን በመናይበት ጊዜ the classical view was the predominant economic philosophy until the Great Depression. እስከ ታላቁ ቀውስ እስከሚባልበት ድረስ ታላቁ ቀውስ ታላቁ የኢኮኖሚ ውድቀት በአለም ላይ ሀገራት እንዳለው ኢኮኖሚያቸው የወደቀበት ጊዜ ነበር። ይሄ ድርጅቶች የተዘጉበት፣ ቅጥር እንዳለ የቀነሰበት፣ የኢኮኖሚ ቀውስ በየሀገራቱ የገባበት ጊዜ ነው ይሄ ግሬት ዲፕሬሽን የሚባለው። እስከዛ ወቅት ድረስ ይሄ ክላሲካል ቪው የክላሲካሊ እይታ ዶሚናንት ነበር፣ የታወቀ የኢኮኖሚ ፍልስፍና ነበር። The works of Adam Smith 1723 to 1719, David Hume, David Ricardo, Jean Baptiste Say, John Stuart Mill, Knut Wicksell and Irving Fisher can be categorized here. እነዚህ ሰዎች በዚህ በክላሲካል ቪው ውስጥ ወይንም በክላሲካል ማይክሮ ኢኮኖሚክ ወይንም ስኩል ኦፍ ታውት ውስጥ ያሉ ሰዎች ናቸው። ይሄን ሐሳብ የሚደግፉ ሰዎች ናቸው። According to classical thinking, given flexible prices, the short-term fluctuations in economy activity would rather be quick and they would adjust back to full employment. Classical view ወይንም የክላሲካል አስተሳሰብ ምንድነው የሚለው flexible prices ፕራይስ ምንድነው? flexible ነው። ከፍ ሊል ይችላል፣ ዝቅ ሊል ይችላል፣ ይቀያየራል እና ፍላክቹዌሽኖች ይኖራሉ። የዋጋ መለዋወጦች ፍላክቹዌሽኖች ከፍ ዝቅ ማለት ይኖራል በኢኮኖሚው ላይ እና ያ ተመልሶ ራሱን ምን ያደርጋል? አጀስት ያደርጋል። ከፍ ያለው ተመልሶ ዝቅ ይላል፣ ዝቅ ያለው ከፍ ይላል። ራሱን እያስተካከለ ነው የሚሄደው። ራሱን በራሱ ያስተካክላል ነው። This view of economy implied a hands off policy approach. ይሄ የሚከተለው ምን አይነት ፖሊሲ ነው? hands off እጅን አንሳ ወይንም እጅን ከልክል ነው። ወይንም ዋና ሐሳቡ ምንድነው? መንግስት ኢንተርቪን ማድረግ የለበትም በዚህ በንግዱ ማርኬቱ ፍሪ ማርኬት መሆን አለበት። ፍሪ ማርኬት በሚባልበት ጊዜ ነፃ ገበያ፣ ገዢውና ሻጩ ተስማምተው የሚሰሩበት አይነት ነው። ነፃ ገበያ መሆን አለበት። መንግስት ጣልቃ ሊገባ አይገባም በገበያው ላይ የሚል አስተሳሰብ ነው ያለው። ስለዚህ ገዢና ሻጩ በሚያደርጉት ኢንተራክሽን ኢኮኖሚው ራሱን ያስተካክላል፣ አጀስት ያደርጋል የሚለውን ነው የሚከተለው። For example, if an economy slips into recession, it will temporarily exhibit a surplus of goods. ለምሳሌ ኢኮኖሚው ውድቀት ውስጥ ቢገባ ወይንም ክስረት ውስጥ ቢገባ ተመልሶ ራሱን ያስተካክላል። ምን ኢኮኖሚው ቢቀንስ የሸቀጦች ብዛት ይኖራል ወይንም ሰርፕለስ ይኖራል እና በዚህ ጊዜ falling prices will eliminate this surplus. ዋጋ ይቀንሳል። ያው ኢኮኖሚው ሲቀንስ ወይንም ገንዘብ ሲቀንስ ዋጋ ይቀንሳል፣ እቃዎቹ ይበዛሉ ገበያው ላይ። ስለዚህ በቀነሰው ዋጋ በቅናሽ ዋጋ እነዛን የተረፉትን ሸቀጦች መግዛት ይቻላል። and the economy will return to a full employment level of GDP. ኢኮኖሚው ተመልሶ ወደ መጀመሪያው ወደ full employment ይመለሳል፣ ራሱን ያስተካክላል። የመንግስት ጣልቃ ገብነት አያስፈልገውም። ራሱን በገዢና በሻጮች በኩል የሚያስተካክለው ነው። ዋጋ ከፍ ሲል እቃ ሲቀንስ ወይንም ዋጋ ሲቀንስ እቃ ሲበዛ በዛ ማስተካከል ይችላል። ራሱን ወደ ኖርማል ጂዲፒ ይመለሳል
እና in this case no active fiscal or monetary policy is needed። ስለዚህ በዚህ ጊዜ የገንዘብ ሞኔተሪ ወይንም የገንዘብ ፖሊሲ አያስፈልግም። ምንም አይነት ፖሊሲ አያስፈልግም። ፖሊሲንም ማርቀቅ አያስፈልግም። ለምን? ራሱን ስለሚያስተካክል። ኤክስፓንሽነሪ ፊስካል ኦር ሞኔተሪ ፖሊሲ would only cause inflation። ፖሊሲ ማምጣት ወይንም ፖሊሲ ማስገባት እዚህ ጋር የዋጋ ንረትን ብቻ ነው የሚያመጣው። rather than increase the ጂዲፒውን ከመጨመር ይልቅ ግሮስ ዶሜስቲክ ፕሮዳክቱን የሀገሪቷን ከመጨመር ይልቅ ይሄን ፖሊሲ ማምጣት ኤክስፓንድ ማድረግ የዋጋ ንረቱን ነው የሚጨምረው። in other words fiscal policy is useless in affecting employment and output while increasing government spending will lead to a higher rate of interest and full crowding out of private investment። እና ፊስካል ፖሊሲ ወይንም እንደዚህ የገንዘብ ፖሊሲ አፕላይ በሚደረግበት ጊዜ ምንም የሚያመጣው ለውጥ የለም ኢኮኖሚው ላይ። ጭራሽ ለዛ የሚውለው ገንዘብ የበለጠ ቀውስ ውስጥ እየከተተ ፕራይቬት ኢንቨስትመንቱን ምን እያደረገ አውት ኦፍ እያወጣው የሚሄድ ነው። እንዲሁም ምን ሳያደርግ without affecting changes in the price level ያለውን ሌቨል ያለውን የዋጋ ንረት ወይንም ግሽበቱን ሳያስተካከል ዝም ብሎ ጭራሽ ወጪ ማውጣት ነው የሚሆነው ፖሊሲውን አፕላይ በሚደረግበት ጊዜ። on the other hand monetary policy has no effects on the real speed of the economy and it only leads to higher price level። አያችኋ የገንዘብ ፖሊሲው ምንም ኢፌክት የለውም ኢኮኖሚውን በማስተካከል ጭራሽ የበለጠ የዋጋ ንረቱን ከፍ ነው የሚያደርገው። for classical economists the real and monetary sectors could be studied separately። ስለዚህ ክላሲካል ኢኮኖሚስቶች ምን ብለው ነው የሚያስቡት? ትክክለኛው እና የገንዘብ ሴክተሩ ለየብቻ ነው መጠናት ያለባቸው፣ አንድ ላይ መሄድ የለባቸውም ይላል። ስለዚህ demand side policies merely affect the interest rate and or the price level። አሁን ሁለት ነገር አለ፣ ዲማንድ ሳይድ እና ሰፕላይ ሳይድ የሚባሉ ዲማንድ ሳይድ ፖሊሲ እና ሰፕላይ ሳይድ ፖሊሲ። ዲማንድ ሳይድ ምንድነው የሚለው? ፍላጎት እየታየ ምርቱ ወይንም ጉድስ ሸቀጦቹ ሰርቪሶቹ ይሰራሉ። ከምን አንፃር? ዲማንድ እየታየ ከተማው ማርኬት ውስጥ ያለው ገበያ ውስጥ ያለው ፍላጎት እየታየ ይመረታል ነው የሚሉት። ሰፕላይ ሳይድ ደግሞ ምንድነው የሚለው? ሰፕላይ እናረግና ሰፕላዩ ዲማንዱን ይፈጥራል። ያቀረብነው ጉድስ የምናቀርበው ሰርቪስ ዲማንድን ያመጣልናል፣ ፍላጎትን ያመጣልናል። ካቀረብነው አንፃር መጥቶ ሰው ይጠቀመዋል ነው። እና ዲማንድ ደግሞ ገበያው የሚፈልገውን እናመርታለን ነው። ስለዚህ ዲማንድ ሳይድ ፖሊሲ ምንድነው አፌክት የሚያደርገው? ኢንተረስት ሬቱን እንዲሁም ፕራይስ ሌቨሉን ዋጋውን ወለዱን ነው የሚያደርገው አፌክት የሚያደርገው። ሰፕላይ ሳይድስ አፌክት ዘ ሪል ዌጅ ኢምፕሎይመንት ኤንድ አውትፑት። ሪል ዌጅ ደሞዙን፣ ኢምፕሎይመንት የተቀጣሪነቱን ወይንም መቀጠሩንና አውትፑት ምርቱን ነው። ሰፕላይ ሳይድ ያው ሰፕላይ እናመርታለን ወይንም አገልግሎት አቅርቦት እናቀርባለን፣ ከዛ ሰው መጥቶ ይወስዳል ነው። ስለዚህ ሰፕላይ ዲማንድን ይጠራል ስለሚል የበለጠ ዌጅ ላይ ኢምፕሎይመንት እና አውትፑት ነው አፌክት የሚያደርገው። linked to this preference for supply side policies are economists termed as supply siders። ያው ሰፕላይ ሳይድ ኢኮኖሚስቶች ይሄን ፖሊሲ የሚከተሉ ሰፕላይ ሳይደርስ ይባላሉ። እነ አርተር ላፈር እና ሮበርት ማንዴል የሚባሉ ሰዎች በዚህ ውስጥ ያሉ ናቸው። ሰፕላይ ሳይደርስ despise government intervention in the markets and emphasize the distorting effects of taxation። ስለዚህ ሰፕላይ ሳይደርስ ወይንም ሰፕላይ ሳይድ ኢኮኖሚ ምንድነው የሚለው? የመንግስት ጣልቃ ገብነት በገበያው ላይ መቀነስ አለበት እና ታክስ መቀነስ አለበት፣ መጨመር የለበትም። their policy advice is to cut tax rates to stimulate
ዘ ኢኮኖሚ ታክስ የታክስ መጠኑን መቀነስ ነው የሚለው የሰፕላይ ሳይደር ፖሊሲ። They argue that there is no need to cut government spending because the tax will pay for itself. Hence, there is no need to restrain public spending of defense. ያ ዋናው ሀሳቡ የታክስ መጠንን መቀነስ ነው። ያው አርተር ላፈር ለማሳየት እንደሞከረው የዚህ ሐሳብ አቀንቃኝ ምንድነው ዋና ሐሳቡ cutting tax rates can sometimes result in increased total tax revenue እና ታክስ ሬትን መጨመር የሚቆረጥ ታክስን መጨመር ቶታል ታክስ ገቢን ከፍ ያደርጋል እና የዚህ ሐሳብ ዓላማው ምንድነው ታክስን ላወር ማድረግ ነው ወይንም ታክስ ሬትን ታክስ ሪዳክሽን ነው ታክስን በመቀነስ በገበያው ላይ የመንግስትን ተሳትፎ መቀነስ ገበያው ፍሪ ማርኬት እንዲሆን ነው ዋና ሐሳቡ የክላሲካል ኢኮኖሚክስ Neoclassical economics ደግሞ ስናይ is the name given to economic theory that was developed at the end of the 19th century and beginning of the 20th century in Europe በ19ኛው ክፍለ ዘመን መጨረሻ እና በ20ኛው ክፍለ ዘመን መጀመሪያ በአውሮፓ ለጀመረው ዴቨሎፕ ለሆነው ለኢኮኖሚክ ቲዮሪ የተሰጠ ነውና the main contributors to this theory were Leon Walras, Alfred Marshall and Vilfredo ፓሬቶ እነዚህ ሰዎች ናቸው ዋና አቀንቃኞች የዚህ ኢኮኖሚክስ ሐሳብ ማለት ነው። Neoclassicals base their ideas mainly on the writings of Alfred Marshall and his followers በዋናነት ቤዙን ያደረገው ይሄ አይዲያ ወይንም ኒዮክላሲካል በአልፍሬድ ማርሻል ጽሁፎች ላይ ዲፔንድ ሆኖ ነው። They closely follow the findings of the classical school ያው የክላሲካልን ሐሳብ ነው በዋናነት የሚከተሉት but emphasize the limitations of some of the classical doctrines notably that of laissez-faire አሁን በዋናነት ምንድነው የክላሲካል ስኩል ድክመቶችን የክላሲካል ዶክትሪን ሊሚቴሽኖችን እዛ ላይ emphasize አድርገው ነው የሚሰሩት laissez-faire ማለት ፍሪ ማርኬት ገበያው ፍሪ ይሁን የሚለው ኮንሰፕት ነው ማለት ነው። Moreover, they make use of the concept of marginal utility and accept mathematical economics as one method of presentation. አሁን እነዚህ የሚጨምሩት ምንድነው marginal utility ወይንም እርካታን ከእርካታ አንፃር የሚለው ነውና mathematical economicsን ደግሞ ወስደውታል ማለት ነው። As the name implies, the neoclassical view of how the macroeconomy works is a new view of the old classical model of the economy ያው ኒዮክላሲካል ስሙ እንደሚነግረን የመጀመሪያው የክላሲካል ሐሳብ ኒው ነው ኒው ክላሲካል የክላሲካል ቪው አዲስ ጽንሰ ሐሳብ እንደማለት ነው ኒው ክላሲካል ወይንም ኒዮክላሲካል the neoclassical view on macroeconomics holds that in the long run the economy will fluctuate around its potential GDP and its natural rate of unemployment አሁን ምንድነው የሚለው ይሄ በሎንግ ራን ማለት በረጅም ጊዜ ፍላክቹዌት ኢኮኖሚው ፍላክቹዌት ያደርጋል በምን በጂዲፒው ላይ ይጨምራል ወይንም ይቀንሳል በጂዲፒው ዙሪያ ማለት ነው ፖቴንሻል ጂዲፒው ዙሪያ እና The two building blocks of neoclassical economics are that the potential GDP determines the economy size. አሁን ሁለቱ ሐሳቦች ሁለቱ ዋና ነገሮች የኒዮክላሲካል ኢኮኖሚክስ ምንድናቸው? አንደኛ ጂዲፒው የኢኮኖሚ ሳይዙንና ዌጅን ደሞዙን ይወስናል። የሀገሪቷ ጂዲፒ የሀገሪቷን ኢኮኖሚ ሳይዝና ዌጅ ደሞዝ ይወስናል እና ሌላው prices will adjust in a flexible manner so that the economy will adjust back to its potential GDP level of output price ወይንም ዋጋ ምን ያደርጋል ፍሌክሲብል ነው ይቀያየራል ከፍ ሊል ይችላል ዝቅ ሊል ይችላል እና ኢኮኖሚው ራሱን አጀስት ያደርጋል ወዴት ወደ ፖቴንሻል ጂዲፒው ያለው ግሮስ ዶሜስቲክ ፕሮዳክት ወደዛ ራሱን አጀስት ያደርጋል ያው ሌቨል ኦፍ አውትፑት
የሚመረት ጂዲፒ ግሮስ ዶሜስቲክ ፕሮዳክት እንል አጠቃላይ የሀገሪቷ ፕሮዳክት ምርቶች ሸቀጦች እና ወደዛ ራሱን አጀስት ያደርጋል የሚል ሁለት ሐሳብ ነው ያለውና the key policy implication is that the government should focus more on long term growth and on controlling inflation than on worrying about recession or cyclical unemployment. መንግስት ትኩረት ማድረግ ያለበት ወደፊት ለሚመጣው እድገት በሎንግ ተርም በአሁን አጫጭር ጊዜያት ምናምን ላይ ሳይሆን ሎንግ ተርም የረጅም ጊዜ እቅዶች ላይ እና የዋጋ ንረቶችን እንዴት መቆጣጠር እንዳለበት ነው እዛ ላይ ነው ትኩረት ማድረግ ያለበት እንጂ የኢኮኖሚ ውድቀቱ ላይ አንኤምፕሎይመንት አለመቀጠር ላይ ትኩረት ሊያደርግ አይገባም ነው የሚለው። ስለዚህ ሎንግ ራን ነው ይሄ ኒዮክላሲካል ማክሮ ኢኮኖሚክ በጣም የሚጠቅመው ምንድን ሎንግ ራን ላይ የረጅም ጊዜ ላይ እና ሎንግ ራን ማክሮ ኢኮኖሚክ አናላይሲስን ኬኒዚያን ኢኮኖሚክስ is more useful for analyzing the macroeconomic short run። ይሄ ደግሞ ኬኒዚያን የሚባለው በቀጣይ የምናየው ደግሞ ሾርት ራኑ ላይ ነው በአጭር ጊዜ ላይ ነው የበለጠ ፎከስ የሚያደርገው። እሺ ጠቅለል ለማድረግ ያክል ክላሲካል እና ኒዮክላሲካል ልዩነታቸው ምንድነው? ክላሲካል ኢኮኖሚክስ assumes that the value of a product derives from the cost of production ብሎ ነው የሚያምነው። ክላሲካል ኢኮኖሚክስ የሆነ እቃ ቫልዩ ዋጋው ከምን አንፃር ነው? ያ እቃ ከተመረተበት ሲመረት ከወጣው ወጪ አንፃር ነው ዋጋው የሚተመነው። ለምሳሌ የሆነ ዘይት ቢኖረኝ ያን ዘይት ለማምረት ያወጣውት ወጪ አለ፣ የሰው ኃይል አለ፣ ሌበር ፎርስ ለሰው የከፈልኩት አለ፣ ያንን ራው ማቴሪያል የገዛውበት አለ፣ ፕሮሰስ ለማድረግ የተለያዩ ኮስቶች አሉ እና እነዛ ኮስቶች ናቸው የዚህን ዘይት ቫልዩ ዲተርማይን የሚያደርገው ነው የሚለው ክላሲካል ኢኮኖሚ። ነገር ግን ኒዮክላሲካል ኢኮኖሚ considers a consumer perception of value። ኒዮክላሲካል ግን ምንድነው ኮንሱመሩ ወይንም ተጠቃሚው ለኮንሱመሩ ከሚሰጠው ምን አንፃር ነው? ዩቲሊቲ አንፃር ነው። የዋጋ የዛ ነገር ቫልዩ የሚተመነው በምንድነው? በኮንሱመሩ ዩቲሊቲ ወይንም በገዢው ፍላጎት አንፃር ለገዢው ምን ያህል እርካታ ይሰጣል። እና እኔ እዚህ የሰራውትን ዘይት ከኮስቱ አንፃር ከምናምኑ አንፃር አይቼ 20 ብር ልል እችላለሁ። 20 ብር ኮንሱመሩ ደግሞ አይቶ ለሱ ከሚሰጠው እርካታ አንፃር ቼክ አድርጎ አመዛዝኖ ምናልባት 25 ሊለው ይችላል ወይንም 15 ሊለው ይችላል። ስለዚህ ክላሲካሉ ምንድነው? ለዛ ነገር ለማምረት ከወጣው ወጪ አንፃር ነው ቫልዩን የሚተምነው። ኒዮክላሲካል ሲሆን ግን ለኮንሱመሩ ከሚሰጠው እርካታ አንፃር ነው ወይንም ደስታ አንፃር ነው። ክላሲካል ኢኮኖሚክስ states that the price of a product is independent of its demand። ስለዚህ ክላሲካል ምን ብሎ ነው የሚያምነው? የዚህ የዋጋ እዚህ ያመረጥኩት ዋጋ ፕራይሱ ፍላጎት ላይ አይደለም ዲፔንድ የሚሆነው ወይንም የተጠቃሚው ፍላጎት ዲማንድ ላይ አይደለም ዲፔንድ የሚሆነው ምኑ ላይ ነው? ኮስቱ ላይ ነው። ለዛ የወጣው ኮስቱ ላይ ነው። ኒዮክላሲካልስ ኢኮኖሚክስ emphasizes the choices of consumers። ኒዮክላሲካል ግን ምንድነው የሚለው? የዚህ ነገር ፕራይስ ዲፔንድ የሚሆነው ከተጠቃሚው ፍላጎት አንፃር ነው። ኮንሱመር ቾይስ ላይ ትኩረት ያደርጋል ኒዮክላሲካል። ሌላው ክላሲካል ኢኮኖሚክስ does not include utility in its theories። ክላሲካል ላይ ምን የለም? ዩቲሊቲ የለም። ዩቲሊቲ የተጠቃሚው እርካታ አይታየም ክላሲካል ኢኮኖሚክስ ላይ። in its theories of value labor growth እነዚህ ላይ ምን የለም? ዩቲሊቲ የለም። ግን while ኒዮክላሲካል ላይ ስናይ ኒዮክላሲካል ላይ ምን አለ? ዩቲሊቲ አለ። የቫልዩ የሌበር የግራውዝ ዩቲሊቲ እርካታ ከዛ አንፃር ነው የሚያወራው። ሌላው ክላሲካል ኢኮኖሚክስ focuses on the production of goods and services as the key factor of economic analysis። ክላሲካል ምንድነው የሚለው? የሸቀጦች የጉድስ እንዲሁም የአገልግሎቶች መመረት ላይ
ፕሮዳክሽን ላይ ነው ትኩረት የሚያደርገው። ለኢኮኖሚ አናላይሲስ ፕሮዳክሽን ኦፍ ጉድስ ኤንድ ሰርቪስስ ወሳኝ ናቸው ነው የሚለው። while neoclassical economics focuses on the behavior of individuals within an economy neoclassical ምን ላይ ነው? ኮንሱመሩ ላይ ነው። አሁንም ኢንዲቪጁዋሎች ላይ ነው ትኩረት የሚያደርገው። የኢንዲቪጁዋሎች ባህሪ ምን ይመስላል? ቢሄቪየር ምን ይመስላል? ምንድነው የሚፈልጉት? ምንድነው የሚያረካቸው? ስለዚህ የበለጠ ኢንዲቪጁዋል ላይ ነው ኒዮክላሲካል ትኩረት የሚያደርገው ማለት ነውና ሜን ዲፈረንሳቸው ይሄ ነው የክላሲካል እና የኒዮክላሲካል ስኩል ኦፍ ታውት። ያው ክላሲካል ቲዮሪ፣ ኒዮክላሲካል ቲዮሪ። ክላሲካል ቲዮሪ the accumulation and allocation of surplus output ምን output ፕሮዳክሽን ላይ ነው፣ ምርት ላይ ነው ትኩረት የሚያደርገው። and therefore their emphasis was on production ትኩረታቸው ምን ላይ ነው? ማምረት ላይ ነው። on the factors that influence the supply of goods ኒዮክላሲካል ግን focuses on individual choices በግለሰቦች እርካታ ላይ ነው which unavoidably reflect subjective preferences and beliefs and the allocation of given resources among alternative uses ያው ሲመረጥም ከኢንዲቪጁዋል ቾይስ አንፃር ነው የሚሆነው። ሌላው ክላሲካል ቲዮሪ paid comparatively little attention to choices of individuals ለግለሰቦች ምርጫ ብዙም ትኩረት አይሰጥም ክላሲካል ቲዮሪ። ኒዮክላሲካል ኢኮኖሚስትስ theorize it in the aggregate and end product of individuals እነዚህ ግን ቲዮራይዝ አድርጎታል ከዩቲሊቲ አንፃር ከኢንዲቪጁዋል እርካታ አንፃር ነው ፕሮዳክቱ። The classical economists have made consistent efforts to explain the rise of capitalist mode of production in terms of historical analysis ያው ይሄንን ከምን አንፃር ነው? ከታሪክ ጥናት ከታሪክን ግምት ውስጥ በማስገባት ሂስቶሪካል አናላይሲስ ነው የሚያቀርቡት። ኒዮክላሲካል ግን ሂስትሪን ኤክስክሉድ አድርጎ ማቴማቲካል ሞዴሎችን ነው ያው ማቴማቲካል ኢኮኖሚክስም ይባላል ማለት ነው። ማርጂናል ዩቲሊቲን ዩዝ የሚያደርግ ነው የሚጠቀም ነው እርካታን የተጠቃሚ እርካታን